በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች ሰላምታዬን አቀርባለሁ። በመቀጠል ለቻናሌ ቤተሰብ የሆናችሁ ለሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ጭንቀትን ለማስወገድ የሚረዱ መፍትሄዎች ይዘን ቀርበናል። እስከ መጨረሻው ድረስ በትዕግስት ብትከታተሉ ጥሩ ዕውቀትን ታገኙበታላችሁ። እንዲሁም ለቻናሉ አዲስ በመሆን የመጣችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ በመሆን ትምህርቶቹን እንድትከታተሉ በትትና እጠይቃችኋለሁ። ወደ ትምህርታችን እንለፍ። ጭንቀትን ለማስወገድ የሚረዱ ድንቅ መፍትሄዎችን እንመለከታለን። እኛ ከእግዚአብሔር እንድንርቅ ካደረጉን ነገሮች አንደኛው ጭንቀት ነው። ኦክስፎርድ ጭንቀት የሚለውን ሲተረጉመው ከቁሳዊ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ይለዋል። የተሻለው ትርጉሙ ግን አላስፈላጊ ነገሮችን ከመፈለግ የተነሳ የአእምሮ ወይም የስሜት ድካም፣ ውጥረት ወይም ህመም ማለት ነው። ጭንቀት ለህይወታችን ከምንፈልጋቸው ወይም አላስፈላጊ ከሆኑ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ነው። ስለሆነም የጭንቀት መንስኤው ምንድን ነው ስንል ተስፈኝነት ሆኖ እናገኘዋለን። በአጠገባችን ካሉ ሰዎች ቃል ከገቡልን፣ ከሚቀርቡን፣ ከቤተሰቦቻችን ወዘተ የምንጠብቀው ነገር አለ። ተስፈኝነት በሁለት መንገዶች ሊመጣ ይችላል። ስለ ሰዎች ያለን ተስፈኝነት አለ። ሌላው ሰዎች ስለኛ ያላቸው ተስፈኝነት አለ። በማንኛውም መንገድ የተጨነቀ ሰው ከገጠማችሁ ከሁለቱ በአንዱ ምክንያት እንደሆነ ታረጋግጣላችሁ። ሌላ ሰው ለኛ ዝቅተኛ ግምት ሰጥቶ ሊሆን ይችላል፣ ወይም እኛ ራሳችንን ዝቅ አድርገነው ሊሆን ይችላል፣ ወይም እግዚአብሔር እንደተወን አድርገን ልንወስደው እንችላለን፣ ወይም ከእግዚአብሔር እንደራቀን ሊሰማን ይችላል። ጭንቀት ከነዚህ አንዱ ስሜት ውጤት ነው። የቁስ ዕቃ ፍላጎት እንድንጨነቅ ያደርገናል። ምን ማድረግ እንዳለብን አናውቅም። አንዳንድ ጊዜ አውንታዊ በሆነ መልኩ ለስሜቱ ምላሽን እንሰጣለን። አንዳንድ ጊዜ ደግሞ አሉታዊ መልሶችን እንሰጣለን። ሌላ ጊዜ ደግሞ አውንታዊም አሉታዊም ሳይሆን ይቀራል። ከጭንቀት ለመላቀቅ የሚረዳ ዋነኛው ዘዴ ተፈጥሯዊ ማንነታችንን ማሰብ ነው። ቁሳዊ ሆነን አልተፈጠርንም። ንብረት ነክ ሆነን አልተሰራንም። የተፈጠርነው በእግዚአብሔር አርአያና አምሳል ነው። መቅደሱ ሆነን የተፈጠርነው፣ ማደሪያው ሆነን የተፈጠርነው፣ ከእግዚአብሔር ጋር ለመኖር ነው የተፈጠርነው። ግፊቱም ጭንቀቱም መከራውም ችግሩም ሁሉም ነገር ጊዜያዊ ነው። እግዚአብሔር አምላክ እንድንጨነቅ ፈጽሞ አይፈልግም። ለመኖርን የተፈጠርነው እንጂ ግፊቱንም ጭንቀቱንም ሁሉ ጊዜ እያመላለስነው እንድንወጠር አይደለም። ውጥረቱ በመጣ ጊዜ ለእግዚአብሔር አሳልፈን መስጠት ይኖርብናል። ከእግዚአብሔር ኃይል በላይ የሆነ ግፊት ወይም ውጥረት ፈጽሞ የለም። ስለሆነም እኔ ተሸክሜ ከመጨነቅ እግዚአብሔር አባት እኔን ሆኖ እንዲሸከም አድርጋለሁ ልንል ይገባል። እርሱ ጫናዎቻችንን ያቀላል። ዮሴፍ በብዙ ጫናዎች ውስጥ ይኖር ነበር። ወንድሞቹ ጉርጓዱ ሲጥሩት ምናልባት መረዳት በማይችልበት በሕፃንነቱ ጊዜ ነበር። እንደገናም ለባርነት ሸጡት። ከቤተሰቡም ጋር ተለይቶ መኖር ጀመረ። የንጉሱ የፈርዖን ሚስት በሐሰት ከሰሰችው፣ ወደ ዘብጥያም አስወረደችው። በእስር ቤት እያለ ማንም የሚያስታውሰው አልነበረም። ጠያቂ ዘመድ እንኳን አንድስ እንኳን አላገኘም። ይህ እንግዲህ መጠነ ሰፊ ወደ ሆነ ጫና ውስጥ ያመጣዋል። ሆኖም ግን ዮሴፍ እንዴት ለመፍታት ችግሩን ለመፍታት
ሞከረ የሚለውን እንመለከታለን። ችግሩን እንዴት ተቋቋመው ዮሴፍ? ይህ ሁሉ መከራ፣ ይህ ሁሉ ችግር፣ ይህ ሁሉ እስር ቤት መጣል፣ ጠያቂ ማጣት የሰው ልጆችን አስጨንቆ አሁን ላይ ራስ ከማጥፋት ደረጃ የሚያደርሳቸው አንዱና ዋነኛው ነገር ጭንቀት ነው። ዮሴፍን ግን ይህ ሁሉ መከራ ሲደርስበት አሳልፎ ወንድሞቹ ሲሸጡት እንዲሁ ለተለያየ ችግሮች ሲጋለጥ የፈርዖኑ ሚስት ደፈረኝ ብላ ከሳ ወደ እስር ቤት ስታስጠለው በእስር ቤት ማንም ጠያቂ ሳይኖረው ሲቀርሙላ አንድም ነገር ፈጽሞ አልተጨነቀም። እንዴት ተቋቋመ ሚሮን እንመልከት። በእያንዳንዱ ሁኔታ ዮሴፍ ራሱ ዮሴፍ ነበር፣ አልተለወጠም ከቶ። በሁሉም ሁኔታዎች ተመሳሳይ ማንነት፣ ፍቅር፣ እምነት ነበረው። እግዚአብሔርን አዘውትሮ ይጠራና ይለምን ነበር። እግዚአብሔርም ሁልጊዜ ካጠገቡ ነበር። ተመለከታችሁ ወንድሞቼና እህቶቼ፣ ዮሴፍ ይሁሉ መከራና ችግር ሲደርስበት እግዚአብሔርን ፈጽሞ አላማረረም። እስኪ በዘመናችን ስንቶቻችንን እንደ ዮሴፍ ችግር ደርሶብን እግዚአብሔር አምላካችንን ያላማረር ነው? እስኪ ስንቶቻችንን እንደ ዮሴፍ አሳልፎ መሸጥ፣ ባሪያ መሆን፣ እስር ቤት መጣል፣ በሐሰት መከሰስ እንዲሁ እስከ ሞት መድረስ ደረጃ ደርሰን አምላካችን እግዚአብሔርን ያላማረርን ስንቶቻችን? ይህን ጥያቄ ሁላችንም እንመልሰው የሚገባው ነገር ነው። ዮሴፍ ግን ወንድሞቹ አሳልፎ ቢሸጡትም የፈርዖኑ ሚስት በሐሰት ብትከሰው እስር ቤት ቢወርድም ፈጽሞ አልተጨነቀም፣ ፈጽሞ አልተለወጠም። እምነቱን የበለጠ አጸናው እንጂ በመከራ ውስጥ፣ በችግር ውስጥ፣ በእስር ቤት ውስጥ ሳለ እንኳ ሆኖ የእግዚአብሔርን ስም ዘወትር ጠዋት ማታ ያለመታከት ይጠራ ነበር። እግዚአብሔርም አምላክ ዮሴፍን መንገድ ቀና ያደርግለት ነበር። የፈርዖኑን ህልም እንዲፈታ ከፈታም በኋላ ያ እውነታ ሆኖ ሲገኝ የመንግስቱን እኩሌታ እስከመስጠት ደረጃ ደርሷል። ንጉስም ሎለም ሆለሞን በክቷል። እግዚአብሔር በመታገሱና በችግርም ጊዜ እምነቱ ያልተሸረሸረ በመሆኑ መንገዱ ቀና አድርጎለታል ዮሴፍን። ስለሆነም ሁላችንም እግዚአብሔር አምላካችን ምን ብሎናል? የሚያስጨንቃችሁ ነገር በሙሉ በኔ ላይ ጣሉት፣ እኔም ሸክማችሁን እሸከምና አሳርፋችኋለሁ ይለናል። ስለዚህ ለምንድን ነው እኛ የምንጨነቀው? ለምንድን ነው እኛ ለማንፈታውን ችግር ተጨንቀን እንደማንፈታው እያወቅን ኦቨር የምንጨነቀው የምናስበው? ለእግዚአብሔር አምላካችን ሁሉን ለሚችለው ለምን አንሰጠው? ስለሆነም ሁላችንም ከዛሬዋ ዕለት ጀምረን የሚያስጨንቀን ነገር በሙሉ፣ መለወጥ የማይቻለን ነገር በሙሉ ለእግዚአብሔር አምላክ ሁሉን ቻይለው ነው፣ ምንም ነገር ለማይሳነው ለሃያሉ ለአምላካችን ለእግዚአብሔር ልንሰጠው የግድ ነው ማለት ነው። እግዚአብሔር አምላካችን ለችግሮቻችን መፍትሄ የሚሰጥበት ዜና ሰዓት አለው። ከኛ የሚጠበቀው እምነታችን እንዳይሸረሸር እግዚአብሔር ጽኑ እንዲያደርገን ጸሎት ማድረግና ማድረግ ብቻ ነው። ስለሆነም ሁልጊዜም የሚያስጨንቀን ነገር በሙሉ ለእግዚአብሔር ለአምላካችን ልንሰጥ ይገባል። ለሰው ማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ስለሆነም የሚያስጨንቃችሁ ነገር በሙሉ፣ ያወካችሁ ነገር በሙሉ ለእግዚአብሔር ለአባታችሁ አሳልፋችሁ ስጡት። እሱ የሚሳነው ነገር የለምና ነገርን ሁሉ በጊዜው ውብ አድርጎ ይሰራላችኋል። ስለሆነም ከዛሬዋ ሰዓት ጀምሮ ሁላችንም ጭንቀትን እናርቃለን ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንዲሁም ቻናሉን ሰብስክራይብ ማድረግ አትርሱ። ሀገራችን ኢትዮጵያ እንዲሁም ህዝቦቿን እግዚአብሔር አምላክ ይባርክ። ቸር ሰንብቱልኝ።